ሴት ነሽ ወንድ ነሽ? ሴት ነኝ። በምን አወቅሽ? የሆነ ነገር ምን የሆነ ነገር? የሆነ ነገር ነው በቃ። ምን ምን የሆነ ነገር? ምን የሆነ ነገር? ምን የሆነ ነገር? የሆነ ነገር ምን ሆነ? የሆነ ነገር ነው ያወቅሽው? በሆነ ነገር ነው ያወቅሽው? ጥሩ ነው። ወንድም ሆነን በሆነ ነገር ነው ያወቅሽው? እርግጥ ልክ ነሽ። ጥሩ ለሚዲያ የሚመጥን መልስ ነው። እሺ አሁን ስንት ያክፍል ነሽ? እኔ እኮ ትምህርት ቤት አልገባሁም። እስታሁን እስቲ ሀሁ በይልኝ። እስቲ ሀሁ ሄሄ ሆ። ልደትሽ መቼ ነው የተከበረው? መስከረም 17 የመስቀል ቀን እና ደመራ በራችሁ? በስማ ወልድ ምን ነው ሻማን የተበር? ለልደትሽ የተከፈተልሽ ማትረሺው ዘፈን ማንዬ ማንዋ ወርቅ አልማስ ጌራዋ ማንዬ ማንዋ ወርቅ አልማስ ጌራዋ። ፍቅሪ የሚለውን ዘፈን እኔ ለልደትሽ እንደተከፈተ ሰምቼ ነበር። አረ ፍቅሪ እንዴ ያብዱካ ፍቅሪ ወይ ወይ ያለ ወይ ወይ እኔና ፍቅሪ ሀለ አንገናኝ ሞይ ፍቅሪዬ ወይ ወይ እኔ ዓለም ወይ ወይ እኔና ፍቅሪ ሻለው አንገናኝ ሞይ ማታ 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 ምረጥ አንድ ቦታ ፍቅሪዬ ላይሸኩየለ ቦታ እንገናኝ ማታ ፍቅሪዬ ማታ ፍቅሪዬ ነው የሚባል። እናት ምን ሆንክ? ምን ሆንክ? አይ በጥፊ ተመትቼ ነው። አይዞ እሺ። እኔ እናት በጣም ጥሩ። ሌላስ ሙዚቃ የማን ትችያለሽ? ይጀማታ ነበር ትንሽ ጨለም ብሎ ከምወዳት ልጅ ጋር ነበረኝ ቀጠሮ። ታዲያ ምን ያደርጋል መጣው ተናድጄ ከምወዳት ልጅ ሰለጠዋት ሄጄ አናድድሞይ አረ በጣም በጣም እንደዚህ ከሆነ ሁለተኛ አልመጣም። በጣም የሚገርም ነው። ግን ያው የአንቺን የመሸምደድ ችሎታ በጣም አደንቃለሁ። ነገር ግን እንደዚህ አይነት ሙዚቃዎች ለህፃናት ምንም ጥቅም የላቸውም። እንኳን ለህፃናት ለወጣቱም እየተመረጠ ቢሆን ጥሩ ነው። በሚቀጥለው ለአንቺ እድሜ የሚመጥን ቆንጆ ሙዚቃ አስጠንተውሽ ሪከርድ ሰብረሽ በአዲስ ቀሚስ እንደምንገናኝ ተስፋ። እንዴት ነው ሱቅ ብትከፍች ምን ምን ትሸጫለሽ? እንዶሚ ምናምን ምናምን። በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ ሱቅ ላይ የሚያተርፈው የሚያተርፈው አብዱ የእናንተ ሰፈር አብዱ የእናንተ ሰፈር ዱቤ ይሰጣችኋል? አብዱ ዱቤ ዱይ አያድ። በጣም የምትወጂው ምግብ ምንድን ነው? ፓስታ። ፍቅር ምስሩን አምጪልኝ። እቴቴ ወጥ ነው ምግብ። ምስር ወጥን አያቷ በጣም አጣፍጠው ስለሚሰሩት እቴቴ ወጥ ነው የሚባለው። እነሱ ቤት ምስር ወጥ አይባልም፣ ነውር ነው። ምስር ወጥ ይባላል? አይባልም። አይባልም። ምን ወጥ ነው የሚባለው? እቴቴ ወጥ ነው የሚባለው። በቃ አሰማ። የት ስትሄጂ ነው ከንፈርሽን የምትቀቢው? እንዴ ይሄ እኮ ቻፕስቲክ አይደለም፣ ባዝሊን ነው። ባዝሊን ነው ቻፕስቲክ የምትቀቢው? የት ስትሄጂ ነው? እንዴ አንተ ጋር ነው። ፀጉርሽ ግን የት ሄዶ ነው እንደዚህ ሆነው? ይሄ ቁስል በቁስል ሆኖብኝ መላጨት ነው ያለበት። እሺ ከዛ ተምናቴቴ ቀብተው
ተጣለ ማለት ነው። በምን? በቶንዶስ ነው። ቶንዶስ ምንድን ነው? ይሄ ትዝ የሚለው አይደለም። ያዘም እንጂ አሃ መንቴኮ በስልኩ አሳየችኝ። ምን? አንተ ሙች ምን ሳረግ ጋብየር። አሁን እንቆቅልሽ ልጠይቅሽ ነው። በሯን ዘግታ የምታጨበጭብ ሽሮ በትክክል ተመልሳ አይኗን ተኩላ ገበያ የምትወጣ በጤና ማነሳቱ ብሎ የጠራ አባቴ ነው። አባት ማን ነው? መለሰ። ምን እንዴ ልታስክጂ ነው እንዴ? መለሰ መለሰ ምትኩ ምትኩ ፈረደ። እዚህ ድረስ ነው የማውቀው። ያንቺስ? ያሬድ። ያሬድ ማ? ያሬድ ገብረስላሴ። ገብረስላሴ ማ? እንዴ ገብረ ማርያም ማ? ገብረ ማርያም ማ? መራጭ አድጉ።